የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ ጋር በወቅታዊ ጉዳዮች ዙሪያ ተወያዩ የትግራይን ህዝብ የሰብአዊ እርዳታ ድጋፍ መከልከል ችግሩን ከማባባስ አልፎ ከፍተኛ እልቂት ያስከትላል ሲሉ በትግራይ የተለያዩ የሃይማኖት አባቶች ገለጹ ሰላም እንደምን ቆይታችኋል ትግራይ ቴሌቪዥንን በመከታተል ላይ ነው የምትገኙት የሰዓቱን ዜና ይዘን ቀርበናል ወደ ቀዳሚው ዜና እንለፍ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ ጋር በወቅታዊ ጉዳዮች ዙሪያ ተወያዩ በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ የተመራው የልዑካን ቡድን በትግራይ የተለያዩ አካባቢዎችን ጉብኝት ለማድረግ በዛሬ ውለት መቀለ ገብቷል በአምባሳደሩ የሚመራው የልኡካን ቡድን ከዛሬ ግንቦት 9 ቀን 2015 ዓ ጀምሮ ለሚቀጥሉት ሶስት ቀናት ወደ ተለያዩ የትግራይ አካባቢዎች በማቅናት ጉብኝት እንደሚያደርግ ጣቢያችን መረጃ አግኝቷል የልኡካኑ አላማ በጦርነቱ ሳቢያ በጤና በትምህርት በግብርናና ሌሎች ማህበራዊ ዘርፎች የደረሰውን መጠነ ሰፊ ውድመት መልሶ ለማቋቋም በሚያስችል ሁኔታ ላይ ለመወያየት መሆኑንም ለማወቅ ተችሏል ህዝባዊ ወያነ ሐርነት ትግራይ ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠው ውሳኔ ተቀባይነት የሌለው በፕሪቶሪያ የተደረሰው ስምምነትና ህግን መሰረት ያላደረገም የሰላም ስምምነቱ ትግበራ ባለቤት አልባ የሚያደርግናም ቀጣይ ሰላም እንዳይረጋገጥ የሚያደርግ ነው ሲል አስታወቀም ስለሆነም የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔውን እንደገና በማጤን የፕሪቶሪያው ስምምነትና ሌሎች የፌዴራል ተቋማት ያስተላለፉትን ውሳኔዎችን መነሻ በማድረግ እንዲያስተካክል ሲል ህወሓት አስታውቋል ስባ ጋዲስ በላይ አዘጋጅቶታል ሄለን ወልዶ ዮሐንስ ታቀርቧለች ህዝባዊ ወያነ ሐርነት ትግራይ ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድ በጥር 10 ቀን 2013 ዓ.ም ያስተላለፈውን ውሳኔ ዳግም በማጤን የህወሓት ህጋዊ ሰውነት ከጦርነቱ በፊት ወደ ነበረበት እንዲመለስ የድርጅቱ ሀላፊዎች በፓርቲው ስም መንቀሳቀስ እንዲችሉና የድርጅቱ የተወረሱ ቋሚና ተንቀሳቃሽ ንብረቶች እንዲመለሱ ጥያቄ ማቅረቡን በወጣው መግለጫ በማስታወስ ይሁን እንጂ የኢትዮጵያ ብሔራዊ ምርጫ ቦርድ ግንቦት አራት ቀን ሁለት አስራ አምስት ከህወሀት የቀረበለትን ጥያቄ መነሻ በማድረግ ውሳኔ ማስተላለፉ በኤሌክትሮኒክ ሚዲያ የተገለጸ ቢሆንም የተወሰነው ውሳኔ ለድርጅታችን የተሰጠበት ቀን ግንቦት 7 ቀን 2015 ዓ.ም ነው በዚህ መሰረት በኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠው ውሳኔ ቅቡልነት የሌለው በፕሪቶሪያ የተደረሰው ስምምነትና ህግን መሰረት ያላደረገ መሆኑ ተገንዝበናል ብለዋል በመግለጫው በሀገሪቱ ተንሰራፍቶ የቆየውን አፋኝ ስርዓት በመገርሰስ በኢትዮጵያ ሰላም ልማትና ዲሞክራሲ እንዲያብብ ብሄር ብሄረሰቦች ና ህዝቦች ራሳቸው በራሳቸው እንዲያስተዳድሩ በቋንቋቸው እንዲዳኙ በማንነታቸው እንዲኮሩና ታሪካቸው እንዲያሳድጉ የሚያስችል ህገ መንግስታዊ ዋስትና እንዲረጋገጥ በማድረግ በኩል ደማቅ አሻራ ያለው አንጋፋ ድርጅት መሆኑ ይታወቃል ያለው የህወሀት መግለጫ ከቅርብ አመታት ወዲህ ግን የፖለቲካ ልዩነቶችን በሰላማዊ ና ህገ መንግስታዊ መንገድ መፈታት ባለመቻሉ በ213 ዓ ም በትግራይ ክልል ደማፋሳሽ ግጭ ተፈጥሮ እስከ ያዝነው ዓመት መጀመሪያ ወራቶች ድረስ መዝለቁን አመለክተዋል ይህ ደማፋሳ ሽልቂት በተሻለ መልኩ ለማስቆም የተለያዩ ጥረቶች ሲደረግ ቆይቶ በአፍሪካ ህብረት በኢጋድ ና በአሜሪካ መንግስት አሸማጋይነት እንዲሁም በደቡብ አፍሪካ ና በኬንያ መንግስታት አመቻችነት ከፌዴራል መንግስቱ ጋር ድርድር ተደርጎ ጥቅምት 23 ቀን 215 ዓ ም በፕሪቶሪያ ከተማ የቶክስ አቁም ስምምነት ሊፈረም ችሏል የፕሪቶሪያው ስምምነት በመሰረታዊነት ሟዕክል ያደረገው ሰላም ሰብአዊ መብት ዴሞክራሲ ተጠያቂነትና ወደ ህገ መንግስታዊ ስርዓት መመለስ ነው ከስምምነቱ መፈረም ጀምሮም ህወሀትና የፌድሬ መንግስት በጋራና በተናጠል የገቡትን ግዴታና የስምምነቱን አላማዎች እየፈጸሙ ይገኛሉ ለዚህም አበረታች የሚባል ውጤትና ለቀጣይ ስራዎች ምቹ ፖለቲካዊ ሁኔታ እየተፈጠረ በመምጣቱ ስምምነቱ አለም አቀፋዊና ሀገራዊ እውቅና ተሰጥቶታል የአፍሪካ ህብረት ኢጋድ የተባበሩት መንግስታት የአውሮፓ ህብረት የተለያዩ ሀገራት መንግስታት እውቅናና ድጋፋቸውን ሰጥቶታል በሌላ በኩል የፌዴራሉ መንግስት ህግ አውጭ አካል የሆነው የህዝብ ተወካዮች ምክር ቤት የሚኒስትሮች ምክር ቤት የኢፌድሪ ጠቅላይ አቃቢ ህግ የክልል መንግስታትና የከተማ አስተዳድሮች ለስምምነቱ እውቅናና ድጋፍ የሰጡ ህገ መንግስታዊ አካላት ናቸው በዚህ መሰረትም የህዝብ ተወካዮች ምክር ቤት ህወሀትን ከአሸባሪነት ስያሜ የመሰረዝ ውሳኔ አስተላልፏል ይህንን ውሳኔ ተከትሎ የክልሉ ጊዜ አስተዳደር እንዲመሰረት በፕሪቶራው ስምምነት አንቀጽ አስር ንሳ አንቀጽ አንድ በተደነገገው መሰረት የትግራይ አካታች ጊዜ አስተዳደር በሁለቱ ወገኖች ስምምነት ተመስርቷል የፕሪቶራው ስምምነት አላማ ከሆኑት ጉዳዮች ውስጥ ክልሉና የክልሉን ህዝብ ወደ ህገ መንግስታዊ ስርዓቱ መመለስ ነው በዚህ መሰረትም የስምነቱ ይዘት ተፈጻሚ እንዲሆን የትግራይ ህዝብና ህወሀት እንዲሁም ሀላፊነት ያላቸው የፌዴራል መንግስት አካላት ግዴታቸው ሊወጡ የሚገባ ቢሆንም የብሔራዊ ምርጫ ቦርድ ግን የህወሀት ህጋዊ ሰውነት የመሰረዝ ውሳኔ እንዲነሳ ያቀረበው ጥያቄ በአዋጅ ቁጥር 11 62 ህዝባር 2011 መሰረት የተሰረዘ የፖለቲካ ፓርቲ ተመልሶ ህጋዊ ሰውነት የሚያ የምናገኝበት ድንጋጌ ስለሌለ የድርጅቱን ህጋዊ ሰውነት ሊመለስ እንደማይችል ከፕሪቶሪያ ስምምነት ውጪ በሆነ መንገድ ውሳኔው አሳውቆናል ሲል ህወሀት በመግለጫው ገልጿል ህወሀት ባወጣው መግለጫ እንዳለው በምርጫ ቦርዱ የተላለፈውን ውሳኔ የፑትራው የሰላም ስምምነት የማይቀበል እየተጠናከረ እየሄደ ያለውን የሰላም ስምምነት ትግበራ ባለቤት አልባ የሚያደርግ ከጦርነቱ ወደ ሰላማዊ ፖለቲካዊ ትግል ለሚገቡ ኃይሎች እና ማበረታታት ሲገባ ድርጅቶችን በማፍረስ ቀጣይ ሰላም እንዳይረጋገጥ የሚያደርግ መሆኑ ለህዝቦቻችን የማይመችና ለሌሎች ኃይሎችም ተስፋ የማይሰጥ ነው ብለዋል በአጠቃላይ ህወሀት የምርጫ ቦርዱ ውሳኔ እንደማይቀበለውና ከሚመለከታቸው አካላት ጋር እንደሚወያይበት ያሳወቀ ሲሆን ምርጫ ቦርድ ውሳኔውን እንደገና በማጤን የፕሪቶሪያ ስምምነትና ሌሎች የፌዴራል ተቋማት ያስተላለፉትን ውሳኔዎች መነሻ በማድረግ እንዲያስተካክል በመግለጫው ጠይቋል የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ የሰላም ሂደቱ አደጋ ውስጥ የሚከት መሆኑ ያመላክተው የህዝባዊ ወያነ ሀርነት ትግራይ መግለጫ የሰላም ስምምነቱ ባለቤት የሆኑት የድርጅቱ አባላት የትግራይ ህዝብና ሰላም ወዳዶቹ የኢትዮጵያ ብሄር ብሄረሰቦችና ህዝቦች ይህንን በመገንዘብ የበኩላችሁን ጥረት እንድታደርጉ ሲል ህወሀት ጥሪ አቅርበዋል የፌዴራል መንግስትም የኢትዮጵያ ብሄራዊ ምርጫ ቦርድ የሰጠውን ውሳኔ በተጀመሩት አዎንታዊ የሰላምና የመደጋገፍ ጥረቶች ላይ ሊያሳድረው የሚችል አላስፈላጊ ጫና እንዲሁም የፌዴራል መንግስቱ ህጋዊ ውሳኔዎችንና ስምምነቶችን በሁሉም የመንግስት ተቋማትና አካላት እንዲከበሩ የማድረግ ኃላፊነቱን ግምት ውስጥ በማስገባት የቦርድን ውሳኔ እንደገና ታይቶ ከህወሀት ህጋዊ ሰውነት ጋር ተያይዘው የሚነሱ ጥያቄዎች ያሉትን ህጋዊ ፖለቲካዊ አማራጮች ተጠቅሞ በቅድመ ጦርነት ወደ ነበሩበት ሁኔታ እንዲመለሱ በሚያደርግ ቀና ኬድ እንዲፈቱ የፕሪቶሪያ ስምምነት በተሟላ መንገድ ተግባራዊ እንዲደረግና የተጀመረውን የሰላም ጥረት ተጠናክሮ እንዲቀጥል እንዲያደርግ ጥሪ አቅርቧል ህዝባዊ ወያነ ሀርነት ትግራይ የፕሪቶሪያ ስምምነት እንዲሳካ ከፍተኛ አስተዋጽኦ የነበራቸው የዓለም አቀፍ ማህበረሰብ በተለይ የአፍሪካ ህብረት ሂደቱ የሚያደናቅፍና አደጋ ውስጥ የሚከት የብሔራዊ ምርጫ ቦርድ ውሳኔ በፕሪቶሪያ ስምምነት መሰረት ተቃኝቶ እንዲስተካከል የድርሻችን እንድትወጡ እንጠይቃለን ሲል ህዝባዊ ወያነ ሀርነት ትግራይ ህወሀት በወጣው መግለጫ አስታውቋል የትግራይ አካታች ጊዜያዊ አሰራዳር የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ የሰላም ስምምነቱን ባለቤት አልባ የሚያደርግ ህወሀትን ወክለው በትግራይ አካታች ጊዜያዊ አሰራዳር እየተሳተፉ ያሉት ከፍተኛ የህወሀት አመራሮች እውቅናን በመንፈግ የጊዜያዊ አስተዳደሩ ህልውና አደጋ ላይ የሚጥል ነው ሲል ባወጣው መግለጫ ገለጸም ስለሆነም ቦርዱ የተላለፈውን ውሳኔ የትግራይ አካታች ጊዜያዊ አስተዳደር ህልውና አደጋ ላይ የሚጥልና የሰላም ሂደቱን የሚያደናቅፍ ተግባር መሆኑን ውሳኔውን መርምሮ እንዲያስተካክል የትግራይ አካታች ጊዜያዊ አስተዳደር ጥሪ አቅርቧል ስባጋድስ በላይ አዘጋጅቶታል ሀይለ ኪሮስ ወልዳ እያቀርቧል ህዝባዊ ወያነ ሐርነት ትግራይ ህወሓት ጦርነትን በሰላማዊ መንገድ ለመፍታት ጥቅምት 23 ቀን 2015 ዓ.ም በፕሪቶሪያ ከፌዲሪ መንግስት ጋር ዘላቂ ሰላምን ለማረጋገጥ ግጭትን የማቆም ስምምነት ፈርመዋል በዚሁ ስምምነት መሰረትም ህወሓት በሰላማዊ የፖለቲካ ትግል ጥያቄዎችን ለመመለስ ወደሚያስችለው ምዕራፍ ገብቶ ተግባራዊ እንቅስቃሴ መጀመሩ ይታወቃል በኢፌዲሪ የህዝብ ተወካዮች ምክር ቤት ውሳኔ ህወሓት ከአሸባሪነት መዝገብ ተሰርዞ በትግራይ አካታች ጊዜያዊ አስተዳደር ገብቶ መሪ ሚናውን እየተወጣም ይገኛል ሆኖም የኢትዮጵያ ብሔራዊ ምርጫ ቦርድ በኢትዮጵያ እየታየ ያለው የሰላም ተስፋ ከመደገፍ ይልቅ የሰላም ስምምነቱን ዋናው ባለቤት የሆነው ህወሀት ህልውና እንዳይኖረው ለማድረግ ያስተላለፈው ውሳኔ በህግም በፖለቲካም ተቀባይነት የለውም ሲል የትግራይ አካታች ጊዜያዊ አስተዳደር ባወጣ መግለጫ አስታውቀዋል የትግራይ አካታች ጊዜያዊ አስተዳደር በመግለጫው የምርጫ ቦርድ ውሳኔ የሰላም ስምምነቱ ባለቤት አልባ የሚያደርግ ህወሓትን ወክለው በትግራይ አካታች ጊዜያዊ አስተዳደር እየተሳተፉ ያሉት ከፍተኛ የህወሓት አመራሮች እውቅናን በመንፈግ የጊዜያዊ አስተዳደሩ ህልውና አደጋ ላይ የሚጥል እንዲሁም አጠቃላይ የሰላም ስምምነቱም የሚፈታተን ነው ብለዋል ስለዚህም የኢትዮጵያ ብሔራዊ ምርጫ ቦርድ በሀገራችን የተጀመረው ተስፋ የሰላም መንገድ ለመደገፍ ህግን በአዎንታዊ የትርጉም ስርዓት ከመርዳት ይልቅ ቴክኒካዊ በሆነ አረዳድ ሰላማዊ ፖለቲካዊ መግባባትን ማደናቀፍ አይኖርበትም ይህ አካሄድ እንደ ህወሀት ወደ ሰላማዊ ትግል ለመመለስ ለሚዘጋጁ ኃይሎችም ተስፋ የሚያስቆርጥ ተግባር መሆኑም አመላክተዋል ስለሆነም በኢትዮጵያ ብሔራዊ ምርጫ ቦርድ የተላለፈው ውሳኔ የትግራይ አካታች ጊዜያዊ አስተዳደር ህልውና አደጋ ላይ የሚጥልና አጠቃላይ የሰላም ሂደቱን የሚያደናቅፍ ተግባር በመሆኑ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔው መርምሮ እንዳያስተካክል የትግራይ አካታች ጊዜያዊ አስተዳደር ጥሪው አቅርበዋል ለረሃብ ና ለተለያዩ ማህበራዊ ችግሮች ለተጋለጠው የትግራይ ህዝብ የሰብአዊ እርዳታ ድጋፍ መከልከል ችግሩን ከማባባስ አልፎ ከፍተኛ አልቂት ያስከትላል ሲሉ በትግራይ የተለያዩ የሃይማኖት አባቶች ገለጹ የሃይማኖት አባቶቹ የተላከውን የሰብአዊ እርዳታ ያጠፉ ካሉ ጥፋታቸው በህግ ተጣርቶ የሚገባቸውን ቅጣት ሊያገኙ ይገባል እንጂ ምንም ባላጠፋ ህዝብ ላይ ሰብአዊ እርዳታ ማስቆም አይገባም ሲሉም ተናግረዋል ሪምና ጣዕም አነጋግራቸዋለች ሙሉ ብርሃን ዳርጌ ደግሞ አዘጋጅተዋለች የትግራይ ህዝብ ለዓመታት በመንገድ መዘጋትና ሌሎች ችግሮች አጥቶት የነበረውን ሰብአዊ እርዳታ አሁን በተገኘው ሰላም ያለማቋረጥ አገኛለሁ ብሎ በሚጠባበቅበት ወቅት የአለም ምግብ ፕሮግራም የወሰደውን እርምጃ አስደንጋጭ መሆኑን የተለያዩ የሃይማኖት አባቶች ገለጹ ውድብ ምግብ ዓለም ሰብአዊ ሀገዝ መሀብ ክብል ካብ ዝወሰዶ ውሳነ ብጣዕሚ ዘደንግፅ የዓለም ምግብ ፕሮግራም ሰብዊ እርዳታ እንዲቆም የወሰነውን ውሳኔ በጣም አስደንጋጭ ነው መሆኑም ያልነበረበት ነው ይህ ህዝብ በረሃብ በመድኃኒት እጦት በበርካታ ችግሮች ሲሰቃይ የቆየ ህዝብ ነው በአሁኑ ሰዓት ደግሞ በተገኘው ሰላም መሰረት በተጣለበት ና ክልከላ ምክንያት አጥቶት የነበረውን ሰብዊ እርዳታ ያለማቋረጥ ይደርስልኛል ብሎ ሲጠብቅ በተቃራኒ በህዝቡ ላይ ከፍተኛ ልቂት መከላለያ ሊያስከትል የሚችል ውሳኔ ሆኖ የተሰማኝ በኩላ ዘድንግጽ ውሳኔ እዩ በሁለንቲናው ሲታይ የሚያስደነግጥ ውሳኔ ነው ውሳኔው ምክንያቱም ይበቀናል እርዳታ ያስፈልገንም ከሚባል ደረጃ ላይ አልደረስንም ምግብ ማንስ ብቻ አይደለም ሰው በረሃቢ ያለቀ ነው ለነገ የምንለው ነገር የለንም ውድብ ምግብ ዓለም ጠጦ ዳብሎ እርዳታ ያው ክልኦኸ ይግባእ የዓለም ምግብ ፕሮግራም ያቋረጠውን እርዳታ መላክ አለበት ህዝባችን ለአመታት ችግር ውስጥ ነው የነበረው አሁንም ቢሆን ያለው ለህዝብ ማሰብ መልካም በመሆኑ እርዳታው መምጣት አለበት አባቶቹ አክለውም የተላከውን ሰብአዊ እርዳታ ያዋከኑ ያጠፉ ካሉ ጥፋታቸውን በህግ ታይቶ የሚገባቸውን ቅጣት ሊያገኙ እንደሚገባ በመግለጽ ምንም ባላጠፋ ህዝብ ላይ የተጣለውን ክልከላ ግን በቶሎ መነሳት ይኖርበታል ብለዋል አብዙ ጉዳይ መንግስትም መንግስታዊያን ኩሎም በመጀመሪያ እቱ ኣብ ዘየጥፍአ ሰብ ተወሲኑ ዘሎ ውሳኒ ክመሓየሽ ብዝግባኦ መረዳዳእ ክገብሩ ብዝግባእ እውን ከረድኡ በዚ ጉዳይ ላይ መንግስታዊና መንግስታዊ ኣለውና ኣካላት ምንም ባላጠፋ ህዝብ ላይ ተወስኑ ያለው ውሳኔ ታይቶ ሰብዊ ኣወዳታ እንዲገባ ከሚመለከታቸው አካላት ጋር መረዳዳትና መስራት ይጠበቅባቸዋል እቲ ቶም ሰራቅቲ ታሃልዮም ይፃረዩ እርዳታውን የወሰዱ ካሉ ጥፋታቸውን በግ ተጣርቶ መጠየቅ ይኖርባቸዋል በቀላል መታየት የለበትም ነገር ግን ግለሰቦች ባጠፉት ህዝብ መቀጣት የለበትም አብ መከራ ኮይና ኣብ ሽግር ኮይና ሁሉ ሓላፍነት ዘለዎ በመከራ በችግር ውስጥ ያለው ረሃብ ልንጨምርለት ሳይሆን ችግሩ እንዲፈታ ሁሉም አካላት በቅንነት መስራት ይጠበቅበታል የሚል ሀሳብ አለኝ። የመጣለትን እርዳታ ማንም ሊወስድበት አይገባም? ያጠፋ ሰው ካለ ሊፈረድበት የሚገባው እንጂ ባላጠፋ ህዝብ ላይ መሆን የለበትም ፀሊቀው ከቢድ እዩ ድሮ ኣብ ዓዱ ተጽዕኖው ከባድ ነው ህዝብ የሚበላው ኣቶ ከቤቱ ተፈናቅሎ መጠለያ ውስጥ ባለበት ሰዓት ውሳን የመወሰኑ ከባድ ነው በዚህም ሁለንትናው ተጽዕኖ አሳድሮባቸዋል አያይዞውም ከቅንበላ ችግር ገጥሞት ሰብአዊ እርዳታ የጠየቀውን ህዝብ ችግሩ በተሎ እንዲፈታለት ሁሉም መንግስታዊ የሆኑ መንግስታዊ ያልሆኑ አካላት በቅንነት እንዲሁም በቅንጅት መስራት ይጠበቅባቸዋል ሲሉ አሳስበዋል ጉዳይ ዚ ቶሎ ልክፍታ ጊዜያዊ መንግስት ለ ክፅዕር መንግስታዊ ድርጅታት ድማ ያው ክፅዕር ችግሩ እንዲፈታ መንግስቱ ሆነ ሁሉም አካላት ጥረት ማድረግ ይነሩባቸዋል ምክንያቱም ህዝባችን ተደጋጋሚ ችግር ስላሳለፈ አሁን ደግሞ የባሰ ችግር ውስጥ ሊያስገባን ይችላል እዚ ሓገጥ ዝሓትትናሉ ምክንያት እንካብ ዓቕምና ንላዕሊ ዝኾነ ፀገም ስለ ዝበፅሐና እዩ ቀድሚ እርዳታ ይጠቅንበት ምክንያት ካግማጭን በላይ የሆነ ችግር ስለገጠመና ምግብ ያጣው ህዝባችን የዓለም ህዝባ እንዳካል በመሆን ነው እርዳታ ጠይቀን ብቻ ሳይሆን ሳንጠይቅም ልናገኘው የሚገባን ጉዳይ ነው መብታችንም ስለሆነም ስለሆነም ሁሉም የሚመለከታቸው አካላት መፍትሄ ማበጀት ይኖሩባቸዋል የአምባገነኑ ኢሳያስ ሰራዊት በወረራ በተቆጣጠራቸው የትግራይ ምስራቃዊ ዞን ህዝብ ላይ አፈናና የተለያዩ ግፎችን እየፈጸሙ መሆናቸው ተገለጸም ከስፍራው በስልክ የደረሰን መረጃ እንደሚያመላክተው የፌዴራል መንግስት የትግራይ ሉዓላዊ መሬትን በማስጠበቅ በወራሪው ከሚደርሰው ጥቃት ሊታደግ እንደሚገባ ተጠቁሟል ፋጡማ ብርሃን ነጋግራቸዋለች ፍሮዌኒ መንገሻ ደግሞ አዘጋጅተዋለች የአምባ ገነኑ ኢሳያስ ሰራዊትና የአማራ ተስፋፊ ኃይሎች ጥምረት በመፍጠር የምዕራብና የምስራቅ እንዲሁም የደቡብ ትግራይ ህዝቦች እንዲፈናቀል እንዲታሰር ቤትለቤት እየገቡ መጨፍጨፍ እንዲሁም ፆታዊ ጥቃትን ጨምሮ የተለያዩ ግፎችን በመፈጸም ዘሩ እንዲጠፋ አድርገዋል የዚህ ማሳያም በምስራቅ ትግራይ አካባቢ የምትገኝ በስልክ ያነጋገርናት ስሟ እንዳይገለጽ የጠየቀችን መረጃ ሰጫችን የአምባገነኑ ኢሳያስ ሰራዊት ያደረሱባትን ግፍ እንዲህ ትገልጻለች ደሞ ዘጋቀመኒ ብዕለት ዒስራን ሓደን ጥቅምቲ ማለት እዩ ጥቅምቲ ቀን ሁለቱ በሩን በኃይል ከፍተው በቤት ውስጥ የነበሩ እቃዎችን ይዘወጡ ሌሎች ሁለት ሰዎች ደግሞ ባለቤት እሸት ነው ብለው ሲጠይቁኝ መቃለን ያለው አልኳቸው አንደኛው ነይ ወደዚህ ቀረብበይ ብሎ በያዘው መሳሪያ ደጋግሞ መታኝ ከዛም ጉሮሮ የናንቆ አነሳኝና አሽቀንጥሮጣለኝ ከዛም ወጥተው ከሄዱ በኋላ ሌሎች እንዳይመጡብኝ ብዬ ወደ ሌላ ቦታ ሸሽቼ ሄድኩኝ እንዲሁም በቅርቡ የተከበረው የዳግማዊ ትንሣኤ በዓል አካባቢም አንድ የአምባገነኑ የሳያስ ሰራዊት ሀላፊ ሊገለኝ ሞክሮ ነበር ወንድሞችሽና እህቶችሽ ታጋዮች ናቸው እያሉ መንገድ ላይ ያሳልፉኝም እኔን ለመግደል ብዙ ሞክረዋል ነገር ግን ቀኔ ሆኖ እስካሁን በህይወት አለሁ አልሞትኩም ነገር ግን አባቴን ገድለውብኛል እኔንም ደፍረውኛል ብዙ ስቃ ያሳልፍ ያለው አሁንም በስጋት ውስጥ ነው ያለሁት የአምባገነኑ ገነኑ ኢሳያስ ሰራዊት በተቆጣጠረባቸው የትግራይ ምስራቃዊ ዞን ህዝብ ላይ የተለያዩ ግፎችን እየፈጸሙ ይገኛሉ ስትል ምንጫችን ጠቅሳለች እየፈጸሙት ካለው ግፍ መካከል ሰዎችን ያስፈራራሉ በከተማዋ የሚገኙ ንጹሐንን አፍነው ወደማይታወቅ ቦታ ይወስዳሉ የመሳሰሉ ግፎችንም እየፈጸሙ ይገኛሉ በተለያዩ የትግራይ አካባቢዎች የተለያዩ ግፎችን እየፈጸመ የሚገኘው የአምባገነኑ ኢሳያስ ሰራዊት ከትግራይ መሬት ለቆ እንዲወጣና በሺዎች የሚቆጠሩ ሴቶች ከደረሰባቸው አካላዊና ስነ ልቦናዊ ጉዳት እንዲያገግሙ የፌዴራል መንግስት የተፈረመው የሰላም ስምምነት ተግባራዊ ሊያደርገው ይገባል ስትል ጥሪዋን አስተላልፋለች የፌዴራል መንግስት ካለንበት የጨለማ ህይወት እንዲያወጣ እንፈልጋለሁ እንዲሁም በአካባቢያችን በንጹሐን ዜጎች ላይ አሰቃቂ ግፍ እየፈጸሙ የሚገኙ የአምባገነኑ ኢሳይያስ ሰራዊት እንዲያስወጣልን ና እኔን ጨምሮ ፆታዊ ጥቃትና የተለያዩ ግፎች የደረሰባቸው ሴቶች እህቶችን ካለንበት ስቃይ እንድናገግም በአስቸኳይ እንዲደርስልን እጠይቃለሁ የካቲት 12 ሆስፒታል ለለምለም ካርልማይጮ ሆስፒታል የ ነጥብ ስድስት ሚሊዮን ብር ዋጋ ያላቸው የህክምና ቁሳቁስ አስረክቧል ድጋፉ የቀዶ ህክምና መሳሪያን ጨምሮ መድኃኒት የጽህፈትና የፈርኒቸር መሳሪያን ያካተተ እንደሆነም ተገልጿል አሁን የተሰጠው ድጋፍ በዚህ ሳምንት ለትግራይ ጤና ቢሮ የተሰጠው ድጋፍ አንዱ አካል ሆኖም የካቲት 12 ሆስፒታል ደግሞ የ1 ስድስት ሚሊዮን ብር ዋጋ ያላቸው የህክምና ቁሳቁስ ለለምለም ካርልማይጨው ሆስፒታል አስረክቧል የካቲት 12 ሆስፒታል ከድጋፉ በተጨማሪም ከውድመትና ስርቆት ተርፈው ተበላሽተው የቀሩ የለምለም ካርል ሆስፒታል የላቦራቶሪ መሳሪያዎችን ለመጠገን ባለሙያዎች እንደላከም ለማወቅ ተችሏል የካቲት 12 ሆስፒታል ከለምለም ካርል ሆስፒታል በቀጣይም ባብሮነት ለመስራት የስምምነት ሰነድ የተፈራረሙ ሲሆን ለምለም ካርል ማይጨው ሆስፒታል ያለውን የህክምና መሳሪያ ቁሳቁስ ችግር ለማሟላትም የካቲት 12 ሆስፒታል ተጨማሪ ድጋፍ ለማድረግ ቃል እንደገባም የማይጨው ከተማ አስተዳደር የላከልን መረጃም ያመላክታል እኔ ብስራት ጋሎ ከመላ የስቱዲዮ ባለሙያዎቻችን በጋራ ስናቀርብላችሁ የቆዩት ወቅታዊ ዜናዎቻችን የስካሁኖቹን ይመስላሉ መልካም ምሽት